እሺ፣ ስለዚህ ዛሬ የምንጀምር የሚሆነው የዘጠነኛ ክፍል ሲምፕል ማሽን ፊዚክስ ዩኒት ፋይቭ ሲምፕል ማሽን ምዕራፍን እንጀምራለን ማለት ነው። እስከዚህ ድረስ እንደተማራችሁ መረጃ ደርሶኛል። ስለዚህ የፊዚክስ ትምህርታችንን ከዚህ ጀምረን እንቀጥላለን ማለት ነው። በዚህ ምዕራፍ ላይ በዩኒት አምስት ሲምፕል ማሽንስ ላይ የምናገርባቸው ዋነኛ ዋነኛ ሀሳቦች ሶስት በዋነኛነት ሶስት ሴክሽኖች ይኖሩናል። የመጀመሪያው ፐርፐስ ኦፍ ሲምፕል ማሽን የሲምፕል ማሽኖች አላማቸውን እንመለከታለን። 5.2 ኢንክላይንድ ፕሌን፣ ዌጅ እና ስክሩ፣ እነዚህ የሲምፕል ማሽን አይነቶች ናቸው። ኢንክላይንድ ፕሌን፣ ዌጅ እና ስክሩ የሚባሉ ሲምፕል ማሽኖችን እንመለከታለን። ሶስተኛው ላይ ደግሞ ሌቨርን ደግሞ እንመለከታለን ማለት ነው። ስለዚህ በዚህ ምዕራፍ ላይ በዋነኛነት እነዚህ ሶስቱ የምንመለከት ይሆናል ማለት ነው። መጀመሪያ ያው ሲምፕል ማሽን ከመነጋገራችን በፊት ምን እንደሆነ ቀድመን ማወቅ አለብን። ስለ ፐርፐዙም ስለ ታይፖቹም ከመነጋገራችን በፊት በመጀመሪያ ሲምፕል ማሽን ምንድን ነው የሚለውን ትንሽ እንነጋገር። ማሽንስ ሃቭ ሜድ ኢት ፖስብል ፎር ማንካይንድ ቱ አኮምፕሊሽ ሰም ትሩሊ አሜዚንግ ቲንግስ ፍሮም ቢልዲንግ ዘ ኤንሽንት ፒራሚድስ ኦፍ ኢጅፕት ቱ ላንዲንግ ኦን ዘ ሙን። ስለዚህም ማሽኖች ምንድን ነው ለሰው ልጅ ብዙ ማይታሰቡ ከሰው አስተሳሰብ በላይ የሆኑ ብዙ ነገሮችን አኮምፕሊሽ ለማድረግ ያስችለውናል። ከምን እስከ ምን ይላል? ከቢልዲንግ ዘ ኤንሽንት ፒራሚድ ኦፍ ኢጅፕት። ስለዚህ የግብፅ ፒራሚድን ከመገንባት ጀምሮ እስከምን ላንዲንግ ኦን ዘ ሙን ሙን ላይ ጨረቃ ላይ እስከ ማረፍ ድረስ ማለት ነው። ስለዚህ ጨረቃ ላይ ማረፍ ማለት ያው መጀመሪያው በጨረቃ ላይ የተረማመደው ሰው በአፖሎ 11 በናሳ በተላከው ሚሽን ሰውን ወደ ጨረቃ ልከን እንትን ማለት ችለናል። ስለዚህ ከዚህ ከምን ከኢጅፕት ጀምሮ ከጥንታዊው ኢጅፕት ከሶስት ሺህ ዓመት በፊት ከነበረው የግብፅ ሲቪላይዜሽን ጀምሮ እስካሁን ድረስ ደግሞ በአሁን ጊዜ ደግሞ እስከ ጠፈር ምርምር ድረስ ማሽኖች ናቸው ይህንን ሁሉ ነገር አኮምፕሊሽ እንድናደርግ የረዱን ማለት ነው። ስለዚህ ከዚህ አረፍተ ነገር ምን መረዳት ትችላላችሁ ማለት ነው? ማሽኖች ከቴክኖሎጂ ጋር ከዘመናዊነት ጋር የመጡ ነገሮች ሳይሆኑ በጥንትም በኤንሽንት ታይምም በጥንት ጊዜም የምንጠቀምባቸው የነበሩ ናቸው ማለት ነው ማሽኖች። እሺ፣ በት ኢት ኢዝ ኖት ጀስት ዲስ ኦው ኢንስፓይሪንግ አቺቭመንትስ። ስለዚህ ግን እነዚህ ብቻ ደግሞ አይደለም ማለት አሁን እነዚህ ያልኳችሁ እንግዲህ በሰው ልጅ ታሪክ ውስጥ በጣም ትልቅ ድርሻ ያላቸው ፈጠራዎች አኮምፕሊሽመንቶች ናቸው። እነዚህ ብቻ ግን አይደሉም። እነዚህ ብቻ አይደሉም። ሲምፕለር ማሽንስ አር ዩዝድ ኢን ኤቭሪቲንግ from cutting food and wood to hanging pictures on the wall. ስለዚህ ምንድን ነው የሚለው? እንደዚህ አስገራሚ ወይንም ደግሞ በጣም አስደማሚ ከምንላቸው በላይ ግን ሲምፕል ማሽኖች በየቀን ተቀን ህይወታችን የምንጠቀማቸው አሉ ማለት ነው። ስለዚህ በዚህ ዩኒት ሞር ፎከስ አድርገን የምንመለከተው እነዚህ የሚገራርሙ ብለን የምንናገራቸው የትላልቅ የፈጠራ ግኝት ብለን የምንናገራቸውን ሳይሆኑ እንደውም ሲምፕል ማሽን በየቀን ተቀን የምንጠቀማቸውን ሲምፕል ማሽኖችን እነሱ በፊዚክስ ህግ እንዴት እንደሚሰሩ የምንመለከት ይሆናል ማለት ነው። ዊዛውት ማሽንስ ዴር ኢዝ ኖ ወይ አወር ሬላቲቭሊ ዊክ ቦዲስ ካን ኩድ ሊፍት ብሎክስ ኦፍ ዌይትስ ኦፍ ታውዘንድስ ኦፍ ኒውተንስ ኦር ኢቭን ትራቭል መች ፋስተር ዛን 5 ሜትር ፐር ሰከንድ ፎር ሎንግ ፔሪድስ ኦፍ ታይም። ስለዚህ ያለ ማሽኖች የቀን ተቀን ህይወታችን ማሽኖች በህይወታችን ላይ ባይኖሩ ኖሮ የቀን ተቀን ህይወታችን በጣም ከባድ ነበር የሚሆነው። ምክንያቱም በፍጹም የኛ ምንድነው የሚለው ሪላቲቭሊ ዊክ ቦዲ ነው የሚለው። ሪላቲቭሊ ዊክ ቦዲ ደካማ ሰውነት የሚለው። ስለዚህ የሰው ልጅ ሪላቲቭሊ ዊክ ቦዲ ወይም ደካማ ሰውነት ምን አንደኛ ከባባድ እቃዎችን ማንሳት አንችልም። በጣም ከባባድ የሆኑ እቃዎችን አሁን የምንችላቸውን ከባባድ እቃዎችን ማንሳት አንችልም። ሁለተኛ ደግሞ ረጅም ርቀትን መጓዝ አንችልም። እንደክማለን፣ እንትንላለን፣ እግራችን ይዝላል። ገባችሁ አይደል? ስለዚህ እነዚህ ሁሉ ነገሮች አኮምፕሊሽ ሊሆኑ የቻሉት በሲምፕል ማሽኖች ናቸው ማለት ነው። ስለዚህ ያው በመጀመሪያ ደረጃ አስተሳሰባችሁ ውስጥ ማሽን ሲባል ትልልቅ ፋብሪካ ውስጥ ያሉ ምናምን የሚሰሩ ሞተሮች አታስቡ። ማሽን ብለን ስንጠራ፣ በተለይ ሲምፕል ማሽን ብለን ስንናገር የሚጀምረው ከቢላ ከመቀስ ነው። እነዚህ ሁሉ ማሽኖች ናቸው። ገባችሁ አይደለ? የፊዚክስን ህግ ተጠቅመው እኛ በእጃችን ብንሰራው የሚከብዱን ነገሮች በቀላሉ የሚሰሩልን ማሽኖች ናቸው ማለት ነው። ስለዚህ ቢላ መቀስ ጀምሮ ያሉት ነገር በሙሉ በቀን ተቀን ህይወታችን የምንጠቀማቸው እነዚህንም ነው ማሽን ብለን የምንጠራው ማለት ነው። እሺ፣
ስለዚህ ኢን ዲስ ዩኒት ዩ ዊል ለርን አባውት ዋት ኤ ማሽን ኢዝ ኤንድ ዋይ ዘ ኢኔብላስ ቱ ሊፍት ሄቪ ሎድስ ኦር ሙቭ ላርጅ ዲስታንስ። ስለዚህ ማሽን ማለት ምን እንደሆነ በዚህ ዩኒት ትማራላችሁ። እንዲሁም ደግሞ እንዴት ከባድ እቃዎችን ማንሳት እንደምንችል እንደሚያስችሉን፣ ሙቭ ላርጅ ዲስታንስ ረጅም ርቀቶችን ማጓዝ እንዴት እንደሚያስችሉን ዩ ዊል ኢንቨስቲጌት ዘ ሲክስ ክላስ ኦፍ ሲምፕል ማሽን። እንዲሁም ደግሞ በተጨማሪነት የሲምፕል ማሽን ስድስት ክላሶችን ወይም ስድስት ክፍልፋዮችን ትማራላችሁ። ኤንድ ለርን አባውት ሃው ቱ ዲተርማይን ዘር ኤፊሽንሲ ኤንድ ዋት መካኒካል አድቫንቴጅ ዘይ ኦፈር። ስለዚህ ኤፊሽንሲያቸው እንዴት እንደዚህ ብቁ የሆነ ስራ ሊሰሩ እንዴት እንደቻሉ ትማራላችሁ። እንዲሁም ደግሞ መካኒካል አድቫንቴጃቸው መካኒካል አድቫንቴጃቸው ወይም አስተዋጽኦቸውን እንመለከታለን ማለት ነው፣ በዚህ ምዕራፍ እንዳጠቃላይ ሲምፕል ማሽን በሚለው ምዕራፋችን ላይ ማለት ነው። ስለዚህ አሁን ቀጥታ ወደ መጀመሪያው ሴክሽናችን ፐርፐዝ ኦፍ ማሽንስ። ፐርፐዝ ኦፍ ማሽንስ ፐርፐዝ ማለት አላማ እንደማለት ነው። ፐርፐዝ ስንል አላማቸው ወይንም አስተዋጽኦቸው እንደማለት ነው። ስለዚህ የማሽኖች አላማ ወይንም አስተዋጽኦን እንመለከታለን ማለት ነው። ስለዚህ ጥያቄ ያላችሁ በመጀመሪያ ላይ እንዳጠቃላይ ሲምፕል ማሽን ምን እንደሆነ ጥያቄ ያላችሁ ትምህርት ድምፅ ቴክስት ላይ ምንድን ነው የገባው? ድምፅ ይሰማል አይደለ? ድምፅ ይሰማል፣ ድምፅ ይሰማል። የተቆራረጠ ነው ድምፄ? አሁን ስክሊር ነው ይሰማል? ስለዚህ ጥያቄ ያላችሁ በመጀመሪያ ስለ ኢንትሮዳክሽን ፓርቱ ማሽኖች እንደ ጀነራል የተነጋገርነው ነገር ላይ ጥያቄ ካላችሁ ልቀበላችሁ። ያለ የለም? እዚህ ኦኬ። አሁን ቀጥታ እንግባ ማለት ነው። ስለዚህ ከፐርፐዝ ኦፍ ውስጥ የመጀመሪያው ፓታር ሲምፕል ማሽን፣ ሲምፕል ማሽኖች ምንድን ናቸው የሚለውን ሀሳብ በመጀመሪያ እንነጋገር ማለት ነው። ሲምፕል ማሽን ብለን ስንጠራቸው ምንድን ናቸው? እሺ ዩ ኩድ ፕሮባብሊ ሊስት ሀንድረድስ ኦፍ ዲፈረንት ማሽንስ ዲስ ማይት ሬንጅ ፍሮም ኤ ቫስትሊ ኮምፕሌክስ ስፔስ ሸትል ዳውን ቱ ሲምፕል ፔር ኦፍ ሲዘርስ። ስለዚህ ሲምፕል ማሽኖች ምንድን ናቸው የሚለውን በመጀመሪያ በዚህኛው ቶፒካችን ላይ ስንናገር እናንተ አሁን ማንኛውም ሰው ማሽኖችን ዘርዝሩ ቢባል በጣም በመቶዎቹ የሚቆጠሩ ማሽኖችን መዘርዝር እንችላለን። ስለዚህ ከምን እስከ ምን ድረስ ማለት ነው? በጣም ኮምፕሌክስ ከሆነው ከምን ስፔስ ሸትል። ስፔስ ሸትል ማለት የጠፈር መንኮራኩር ማለት ነው። ስለዚህ ከጠፈር መንኮራኩር ጀምሮ እንግዲህ እሱ በጣም በቴክኖሎጂ ተራቀቀ፣ በጣም ብዙ የማሽኖች መስተጋብር የሚፈጥሩት ነገር ነው፣ ውስብስብ ነገር ማለት ነው። ዳውን ቱ ኤሲምፕል ፔር ኦፍ ሲዘርስ ቅድም ያልኳችሁ። ስለዚህ ከጠፈር መንኮራኩር ጀምሮ እስከ መቀስ ድረስ ምንድን ናቸው ማለት ነው? እንዳጠቃላይ ሲምፕል ማሽኖች ብለን ልንጠራቸው እንችላለን ማለት ነው። ማሽን ኢዝ ኤ ዲቫይስ ዛት ኢዝ ስፔሻሊ ዲዛይንድ ኦር ኢንጂነርድ ቱ ሄልፕ ሜክ ኢት ኢዚየር ቱ ዱ መካኒካል ወርክ። ስለዚህ ማሽን ማለት እንዳጠቃላይ እንደ ዲፊኒሽን ከተጠየቃችሁ ምንድን ነው ማሽን ተብላችሁ ከተጠየቃችሁ is a device that is specially designed በስፔሻል በሆነ መንገድ ለየት ባለ መንገድ ዲዛይን የተደረገ ወይንም ኢንጂነር የተደረገ ሲሆን ምንድነው ጥቅሙ? ለምንድነው የተሰራበት ምክንያት? to help make it easier to do mechanical work። ስለዚህ መካኒካል ወርክን ለመስራት ለሰዎች መካኒካል ወርክን ለመስራት ለማቅለል የተዘጋጀ ነገር ነው ወይንም የተሰራ ነገር ነው ማለት ነው። ስለዚህ ይሄ መካኒካል ወርክ ምን ሊሆን ይችላል? ለምሳሌ አንድ ክብደትን ከፍና ዝቅ ማድረግ፣ አንድ ክብደትን ከፍ ማንሳት፣ በእግር መጓዝ ሊሆን ይችላል፣ ነገሮችን መስበር፣ ነገሮችን መቁረጥ፣ ነገሮችን ወደሆነ ከፍታ ከፍ ማድረግ፣ እነዚህ ሁሉ መካኒካል ወርክ ናቸው። እነዚህን ስራዎች ለሰው ልጅ ለማቅለል የተዘጋጁ ነገሮች ምን ይባላሉ? ማሽን ተብለው ይጠራሉ ማለት ነው። ስለዚህ መካኒካል ወርክ እንግዲህ ወርክ በሚለው ዩኒታችሁ ላይ ምዕራፍ አራት ላይ እንደተማራችሁ ታውቃለሁ። ስለዚህ ወርክን ለማስታወስ ያህል ወርክ ማለት መካኒካል ወርክ ማለት ምን ማለት ነው? ፎርስ ታይምስ ዲስታንስ ማለት ነው። ወርክ ደን ወይንም ደግሞ ወርክ ማለት በጁል ነው የሚለካው፣
ፎርስ ታይምስ ዲስታንስ ማለት ነው። ፎርስ ታይምስ ዲስታንስ ማለት አፕላይ የተደረገው ፎርስ ይህንን፣ ቆይ እየጻፍኩ ላሳያችሁ። እሺ ስለዚህ ለማስታወስ ጀስት ቱ ሪካፕ ለማስታወስ ያህል ወርክ ደን ብለን የምንጠራው ምንድን ነው? እስቲ ማን ነው የሚነግረኝ? ያው ላስት ሴሚስተር የተማራችሁ ስለሆነ እንደምታውቁት አስዩም አደርጋለሁ። ምን ማለት ነው ወርክ ደን ማለት? ወርክ ማለት ወርክ ብለን የምንጠራው ምንድን ነው? ፎርስ ታይምስ ዲስታንስ ማለት ነው። ምን ማለት ነው ፎርስ ታይምስ ዲስታንስ? የሆነ አፕላይ ያደረግነው ጉልበት የሆነን ነገር ዲስታንስ ሙቭ ካደረገ ምን ይባላል? ይሄ ወርክ ተብሎ ይጠራል ማለት ነው። ለምሳሌ እዚህ መሬት ላይ አንድ ሳጥን አለ እንበል። እዚች ጋ እንግዲህ የሚገፋ ሰው አለ፣ ይሄንን ሰው ብለን አስዩም እናደርገው። ስለዚህ ይሄ ግለሰብ ይሄንን ሳጥን ቢገፋው እና ጉልበት አሁን ይሄንን ሳጥን ለመግፋት ጉልበት አፕላይ እያደረገ ነው። ወርክ ፎርስ ማለት ነው። ፎርስ የምንለው ጉልበት ማለት ነው። ስለዚህ ጉልበት አፕላይ እያደረገ ነው። ጉልበት አፕላይ ስታደረጉበት ይሄ ሳጥን ከዚህ ጋር ወደዚህ ጋር ሙቭ ያደርጋል አይደለ? ስለዚህ ምን ያክል ሜትር፣ ለምሳሌ አስር ሜትር ሙቭ አደረገ ብንል፣ አስር ሜትር ሙቭ አደረገ ብንል፣ ስለዚህ ወርኩ ምን ይሆናል ማለት ነው? ሰውየው አፕላይ እያደረገው ጉልበት ማለትም የአፕላይ ያደረገው ማለት ያሳረፈበት ጉልበት በኒውተን ነው ፎርስ። ስለዚህ የሚለካው በኒውተን ይባዛ በምን በዲስታንስ። ማይካችሁ ሚዩት አድርጉ። እሺ ስለዚህ ፎርስ አለ፣ አፕላይ የተደረገው ጉልበት አለ፣ እሱ ሲባዛ በዲስታንስ። ዲስታንስ ደግሞ ማለት ያ አፕላይ የተደረገው ነገር ሙቭ ያደረገበት መንገድ ማለት ነው። እሺ ስለዚህ ይሄ ዲስታንሱ ምን ይባላል? ይሄ ደግሞ በሜትር ነው ማለት ነው የሚቀመጠው። ስለዚህ ወርክ በምን እናገኛለን ማለት ነው? በጁል መልክ ይቀመጣል ማለት ነው ዩኒት። ስለዚህ ወርክ ማለት ይሄ ነው። በቃ ስራ የምንለው ስራ፣ ያው ስራ በስራ ነው፣ ግን በፊዚክስ ደረጃ ስራ ሰራ ተብሎ የሚጠራው ይሄ ነው ማለት ነው። ይሄ ነው ማለት ነው። እዚህ ላይ ያው ይሄ ያለፈው ዩኒታችሁ ስለሆነ መወያያ ርዕሳችን አይደለም፣ ግን ጥያቄ ያላችሁ እዚህ ላይ ጥያቄ ያላችሁ ቲቸር፣ እዚህ ላይ ፎርስ ማንኛው ነው? ፎርስ እዚህ ላይ ዲስታንሱ ማለት ብንወክለው ሰውዬ የሚገፋው ሰውዬ እሱ ነው ፎርስ የሚባለው ማለት የሚገፋው። ትክክል። የሚገፋው ሰው የሚያሳርፈው ጉልበት ማለት ነው። የሚገፋው ሰው የሚያሳርፈው ጉልበት እሱ ፎርስ ተብሎ ይጠራል። ከዛ ደግሞ ያ ደግሞ ጉልበት ያረፈበት አካል ግዴታ ስራ ለመኖር መንቀሳቀስ መቻል አለበት። ለምሳሌ ሌላ አንድ ምሳሌ ስንመለከት እዚች ጋር ግርግዳ አለ እንበል። እዚች ጋር ይሄ ግርግዳ ነው ብላችሁ አስዩም ብታደርጉ እዚህ ጋር ይሄ ግርግዳ ነው እንበል። ከዛ በኋላ አሁን አንድ ሰው እዚች ጋር ቆሞ ይሄንን ግርግዳ ቢገፋ ግርግዳ ደግሞ ብትገፉ አይንቀሳቀስም አይደለም? ግርግዳ ቢገፋ አይንቀሳቀስም። ስለዚህ አሁን ሰውየው ግርግዳውን እየገፋው ነው። ስለዚህ ፎርስ እያሳረፈ ነው። ፎርስ አለ፣ ለምን ጉልበት እያሳለፈ ነው። ግን ደግሞ ግርግዳው ደግሞ ይንቀሳቀሳል። ግርግዳ ግን አይንቀሳቀስም አይደለ? ስለዚህ ያው እንግዲህ የተበላሸ የፈረሰ የሚፈርስ ግርግዳ ካልሆነ ዝም ብሎ ግርግዳ ቢገፋ አይወድቅም። ስለዚህ ሲገፋ ግን ዲስታንስ ደግሞ እየተንቀሳቀስ ስላለ ማለትም ተገፍቶ ግን ዲስታንስ ስለሌለው ወይም ርቀት ስላልተጓዘ እዚች ጋር ሰውየው ስራ አልሰራም ነው ማለት ነው የሚባለው። ስለዚህ ወርክ ዜሮ ነው የሚሆነው። ለምን? ዲስታንስ ዜሮ ነው። ዲስታንስ ዜሮ ስለሆነ ማለት ነው። ስለዚህ ሁሌም ቢሆን ስራ አንድ ሰው በፊዚክስ ስራ ሰራ እንዲባል አንደኛ ደረጃ ግዴታ ፎርስ አፕላይ ጉልበት ማሳረፍ አለበት። ሁለተኛ ደግሞ ያ ጉልበት ያሳረፈበት አካል ግዴታ የሆነ ያክል ርቀት መጓዝ መቻል አለበት። ስለዚህ ጉልበት ዝም ብላችሁ ያሳርፋችሁ እቃው ማይንቀሳቀስ ከሆነ ዝም ብሎ በከንቱ ደከማችሁ አልሰራችሁም ነው የሚለው ፊዚክስ ማለት ነው። ገባችሁ አይደለም? ኦኬ።
እቃውን ለምሳሌ የምንሸከመው እቃ ቢሆንስ? ለምሳሌ በጣም ይዘ ነው። እሺ፣ በጣም ጥሩ። ስለዚህ የምትሸከሙት እቃ ነው እንበል። አሁን ይሄንን አይ ዶንት ቲንክ ግን የእናንተን እንትን ላይ አለ እንዴ? ስለ አንግል ተምራችኋል እንዴ? ወርክ ወርክ ኤነርጂ እናንተን ስትማሩ ስለ ሂሳብ ላይ አይ ስለ ሂሳብ ላይ ሳይሆን እዚሁ ወርክ ደን ላይ ይኖራል። አንግል ቴታ ስለ አንግሎች ተምራችሁ ስለ አንግል ከተማራችሁ ካልተማራችሁ ሌላ ኮምፕሊኬትድ የሆነ ተምራችኋል። ስለዚህ እሺ፣ ስለዚህ አሁን ደግሞ ጥሩ ጥያቄ ነው ያነሳችሁ። እቃ ብንሸከምስ አለችን። ስለዚህ አንድ ግለሰብ አለ እዚህ ከስዕል በጣም የራኩ ሰው ስለሆን አሁን እቃ ተሸክሟል እንበል፣ እቃ ተሸክሟል እንበል አስር ኪሎ ነው እንበል። ይሄ ክራ 10 ኪሎ እቃ ተሸክሞ እንትን እያለ ነው እንበል። ስለዚህ አሁን ማለት ነው ይሄ ግለሰብ እቃን ሲሸከም ወደ ታች እቃውን የሚስመው ምን አለ? ግራቪቲ እኮ አለ አደለ? ግራቪቲ እቃውን ወደ ታች ይስበዋል። ለዛ እኮ ነው እቃ ስናነሳ የሚከብደን ክብደቱ በኪሎ ግራም ሲባዛ ግራቪቲ አለ። ይሄ ነው ዌይት የምንለው፣ ክብደት የምንለው የእቃው ክብደት ሲባዛ በግራቪቲ ክብደት ማለት ነው። ለምን መሬት ከፍ ስናደርገው አጌነስት እየሰራን ያለ ነው፣ ከግራቪቲ ተቃራኒ እየሰራ ስለሆነ ማለት ነው። ስለዚህ አንስተን ጭንቅላታችን ላይ አንስተን ስናስቀምጠው እቃው ወደ ታች መውረድ ይፈልጋል። ስለዚህ እኛን ይጨነናል ማለት ነው። ስለዚህ እየከበደን ነው። ስለዚህ ወደ ላይ እኛ ወደ ላይ እየገፋ ነው ነው። ስለዚህ ፎርስ አለ፣ በዚህ ጊዜ ፎርስ አለ ማለት ነው። በጣም ጥሩ። ስለዚህ ዲስታንሱስ ነው። አሁን ዲስታንሱስ ነው። ዲስታንሱን ደግሞ እንዴት ማወቅ እንችላለን? እቃውን ከምን ላይ ነው ያነሳ ነው? ከመሬት ላይ ነው አይደል ያነሳ ነው። ስለዚህ እቃውን ከመሬት ላይ አንስተን እዚች ጋር ስናስቀምጠው ምን አድርግ ነው ማለት ነው? እቃውን ከቦታው ከፍ እያደረግ ነው። ስለዚህ እቃው በጉልበታችን እየተንቀሳቀሰ ነው ማለት ነው። ስለዚህ ምን ሆነ ማለት ነው? ፎርስ ሲባዛ በዲስታንስ፣ ዲስታንስ ስላለው ስራ ሰርቷል ማለት ነው። ይህ ግለሰብ ወርክ ደን አለ ወይንም ስራ ሰርቷል ማለት ነው። ነገር ግን አሁን እዚች ጋር ሁሌም ቢሆን ማሰብ ያለባችሁ ወርክ፣ ፎርስ እና እሺ ቀጥል ሌላ ሀሳብ ልገባ ስለሆነ ጠይቃለች ጠይቂ። አሁን እዚህ ጋር ኖርማልኛውን ዲስታንስ ርቀት ነው አይደለ የምናውቀው፣ ግን በፊዚክሱ ዲስታንስ ማለት እቃው ሲንቀሳቀስ ያለው ነገር ለማለት ነው አይደለ? እቃው የተንቀሳቀሰበት ርቀት ማለት። ስለዚህ ምንም ይሁን ምንም ከመሬት አንስታችሁ ጭንቅላታችሁ ላይ ያለው እኮ ድፈር ልዩነት እኮ አለው ከመሬት ጀምሮ እናንተ አሁን ሜትር ከሀምሳ ከሆናችሁ ስለዚህ 1.5 ሜትር ከፍ ብሏል ማለት ነው ከመሬት። ስለዚህ ርቀቱ 1.5 ሜትር ይሆናል ማለት ነው ወደ ላይ የተነሳበት። ገባችኋል? ስለዚህ ዋናው ነገር ጉልበት ስታሳርፉበት እቃው መንቀሳቀስ አለበት ነው ዋናው ነገር። ሌላኛው ሁለተኛው ኢምፖርታንት ደግሞ ምንድን ነው? እቃውና ፎርሱ የምታሳርፉት ጉልበትና ዲስታንሱ የተጓዘበት ርቀት ፐርፐንዲኩላር መሆን የለባቸው። ፐርፐንዲኩላር ከሆኑ ፎርስ አልተሰራ ነው የሚባለው። ፐርፐንዲኩላር ማለት ማለት እንደሆነ ነገራችሁ። አንድ ሰው እቃውን ከመሬት ባያነሳውና ሲምፕሊ በጭንቅላቱ ላይ አድርጎት 10 ሜትር ቢጓዝ አሁን ሰውየው ጉልበት እያሳረፈ ያለው ወዴት ነው አልኳቸው? የሰውየው ጉልበት ወዴት ነው እየታረፈ ያለ? ወዴት? ወደ መሬት ማለት ነው። ወደ መሬት ሳይሆን ወደ ላይ ነው። እቃው ወደ ታች መውረድ ነው የሚፈልገው አይደለ? ስለዚህ እናንተ ወዴት እየገፋችሁ ነው? ወደ ላይ እያያዛችሁ ነው ማለት ነው። አባችሁ? ኦኬ። ስለዚህ እቃው ግራቪቲ ስበት ስላለበት መውደቅ ነው የሚፈልገው፣ እናንተ ግን እንዳይወድ በጭንቅላታችሁ ይዛችኋል ማለት ነው። ስለዚህ ይሄ ምን ይባላል? ፎርሱ ስለዚህ ወደ ላይ ነው ማለት ነው። ፎርሱ ወደ ላይ ነው ማለት ነው። ግን ደግሞ ወዴት ነው ደግሞ እናንተ ደግሞ እየሄዳችሁ ያላችሁ? እቃውን ወደ ላይ እየገፋችሁ ወደዚህ ነው ማለት ነው እየሄዳችሁ ያላችሁ። ስለዚህ ፎርስ ዲስታንሱ ደግሞ ወደዚህ ነው ማለት ነው። በዚህ ጊዜ ምን ይፈጠራል? ዘጠና ዲግሪ ከሆነ አንግሉ ወርክ ዜሮ ይሆናል ማለት ነው። ወርክ ኢዚኳልስ ቱ ዜሮ ዲግሪ ይሆናል። ስለዚህ ይሄ ሰው
ይሄ ግለሰብ አክቹዋሊ ስራ አልሰራም ማለት ነው። ስለዚህ ግዴታ ግዴታ አንድ ስራ ሰራ እንዲባል ወይ ወርክና ዲስታንስ ፓራላል መሆን አለባቸው ወይ ደግሞ በአንግል መሆን አለባቸው። በአንግል መሆን አለባቸው ምን ማለት ነው? በአንግል ፓራላል ማለት ለምሳሌ መሬት ላይ ያለን እቃ ብትገፉት አንድ መሬት ላይ ያለ ይሄን ማለትና ስለዚህ መሬት ላይ የተቀመጠ አንድን ሳጥን ብትገፉት እና እዚህ ጋር ብታደርሱት እየገፋችሁት ያላችሁት ጉልበታችሁ ወደዚህ ነው፣ ጉልበቱ ጉልበታችሁም ወደዚህ ነው፣ እየተጓዘ ያለውም ወደዚህ ነው። ስለዚህ ትይዩ ይባላል፣ ፓራላል ይባላል ማለት ነው ይሄ። ስለዚህ ወርክ ደን ይባላል። ይሄ ወርክ አለ ማለት ነው፣ ወርክ አለ ማለት ነው። እዚህ ጋር ወይ ደግሞ አንግል ደግሞ ብለን የምንጠራው ለምሳሌ እንዲህ በተንጋደደ መሬት ላይ በተንጋደደ መሬት ላይ ይሄንን ሳጥን እንደዚህ ብትገፉት፣ ስለዚህ እየተጓዘ ያለው ወደዚህ ነው፣ እየተጓዘ ያለው ወደዚህ ነው። ወርካችሁ ደግሞ ሪዞልቭ ይደረጋል ወደዚህና ይሄ አሁን የዘጠነኛ ክፍል ስለሆነ አትጨናነቁ። ብቻ ግን ወይ በአንግል መሆን አለበት ወይ ደግሞ በስትሬት ፓራል መሆን አለበት ማለት ነው። ስለዚህ ይሄንን ምን ብላችሁ በቀላሉ ትችላላችሁ ማለት ነው። አንድ ሰው ና ብሎ ማይካችሁ ሚዩት አድርጉ። ወደፊት ወደኋላ እኔ ሚዩት ለማድረግ ወደፊት ወደኋላ ለመስል ሰዓት እንትን ስለሚል ነው ሚዩት አድርጉት። ማውራት ስትፈልጉ ብቻ። እሺ፣ ስለዚህ ስለዚህ አሁን ይሄ ላስታውሳችሁ በሚል ነው እንጂ ፕሊዝ ወደኋላ ተመልሳችሁ አሁን ቢት፣ ምክንያቱም የወርክና ወርክ ኢነርጂ በጣም ማወቅ ያለባችሁ ኮንሴፕት ስለሆነ ማለት ነው። ለማስታወስ ያህል ግን ትንሽ እንናገር ብዬ ነው። ስለዚህ ስለዚህ አንድ ግለሰብ አንድ ግለሰብ አንድ ግለሰብ አንድን እቃ ተሸክሞ አንድ ሰው አንስቶ ጭንቅላቱ ላይ አስቀምጦለት ከዛ ተሸክሞ የሆነ ርቀት ያክል ወስዶት መልሶ ሌላ ሰው አውርዶ ቢያስቀምጥለት ማለትም ራሱ ጎንበስ ቀና ብሎ ካላስቀመጠ ይሄ ሰውዬ ስራ አልሰራም። ለምን? ሁሌም ቢሆን እሱ ፎርሱ ወደ ላይ አፕላይ ያደረገ ወደዚህ ነው እየተጓዘ የነበረው። ስለዚህ ግን አሁን እቃውን ላንሳ ግንቢል ጎንበስ ብዬ እቃውን ላንሳ ግንቢል እቃውን ወደ ላይ ያነሳ፣ ስለዚህ ጉልበቱንም ወደ ላይ ያነሳ ነው። በዚህ ጊዜ ፓራላል ይሆናል ማለት ነው። ስለዚህ በዚህ መልኩ አስታውሱት። ይሄንን ሂዱና አንብቡት፣ ተከለሱት የዩኒት ፎርን ማለት ነው። የዘጠነኛ ክፍል ዩኒት ፎርን የዘጠነኛ ክፍልን ሂዱና ከልሱት። ከዛ በኋላ እንትን እንላለን። ካልገባችሁ ጠይቁኝና ወይ አንድ ክላስ ለዚህ ብቻ ሪዘርቭ አድርገንለት ድጋሚ ከልሽዎት እንጂ ሃይላይት ነገር አስተምራችኋለሁ። ስለዚህ ይሄ የወርክ እና ኤነርጂ እንትን ማለት አለባችሁ። ለካም ደግሞም ዘጠነኛ ክፍሎች ናቸው። ለካ ቅድምም የዘጠነኛ ክፍል ነው ብያቸው፣ ለካ እናንተ ዘጠነኞች ናቸው። ስለዚህ ይሄንም በደንብ አንደርስታንድ ማድረግ አለባችሁ። ምክንያቱም በጣም ኢሴንሻል ፖይንት ስለሆነ ማለት ነው። እሺ፣ ሌላ ጥያቄ አለ እዚህ ላይ እንትን ከማለፋችን በፊት ወደ ማሽን ከመመለሳችን በፊት ጥያቄ አለ ልቀበል ካላችሁ? ቲቸር እሺ አዲስ ነው የገባሁት። ከመጀመሪያውን አልነበርኩኝም ነው። ቪዲዮ አለ፣ ቪዲዮ ሪከርድ እየተደረገ ነው፣ ይለቀቅላል። ይቅርታ ቪዲዮ ሲላክ እሱ ቻይ። ለዚህ ግሩፕ አዲስ ነሽ ማለት የ2015 አይደለም? አሁን ይሄ 2014 ነው፣ እኛ አልጨረስንም ገና። ይሄ አዲስ አይደለም፣ ከመሀል ነው። ይሄ አዲስ አይደለም፣ እኛ እስከዛሬ ልንጨርስ ያኔ ሁለተኛ ሴምስተር ነው ይሄ። ኦኬ ይሄኛው የእንትን ነው። እሱ ያንቺ ሌላ ክላስ አለ ዘጠነኛ ክፍል፣ እሱም በሌላ ክላስ ነው የምንገናኘው። አዲስ ከሆናችሁ ይሄ አይደለም ክላሱ፣ ይሄ ኦልሬዲ ትምህርት የጀመሩ ናቸው፣ መሀል ላይ ናቸው። እሺ፣ ስለዚህ እንመለስ። እንዳልኳችሁ ተመልሳችሁ ቼክ አድርጉት፣ አንብቡት፣ ካልገባችሁ ጠይቁኝ ያላችሁ። ወደ ዛሬው እንግባ ማለት ነው። ወደ ዛሬው ስንመለስ ስለዚህ ማሽኖች የሚባሉት ስራቸው ምንድን ነው ማለት ነው። አሁን ያሳየኋችሁን መካኒካል ወርድ መካኒካል ወርክ ወይንም ፎርስ ታይምስ ዲስታንስ ያልነው መካኒካል ወርክ ማቅለል ነው ማለት ነው ስራቸው። ሰው ልጅ ሲሰራ እንዲቀለው ነው ማለት ነው ስለዚህ በምን አይነት መልኩ ነው የሚቀለው የሚለውን እንመልከት። የመጀመሪያው ነገር ኢንክሪዚንግ ዘ ማግኒቲዩድ ኦፍ አፕላይድ ፎርስ። ስለዚህ የመጀመሪያው ነገር ምንድን ነው? ኢንክሪዚንግ ዘ ማግኒቲዩድ ኦፍ አፕላይድ ፎርስ። ይሄ ምን ማለት ነው? እናንተ አሁን አፕላይ እያደረጋችሁ ያላችሁት ጉልበት አለ፣
አንድን ዕቃ ለማንቀሳቀስ ሊሆን ይችላል ለማንሳት ማንኛውም ነገር ማድረግ አፕላይ የምታደርጉት ጉልበት አለ። ስለዚህ አንደኛ ማሽኖች የሚያደርጉት እሱን ጉልበት ምን ያደርጉታል? ይቀንሱላችኋል። ከእናንተ የሚጠበቀው ጉልበት ቀንሰው በቀላሉ እንድትሰራርጋችኋል ማለት ነው። ስለዚህ ይሄ በቀላሉ እናንተ ስራ እንድታከናውኑ ይረዳችኋል ማለት ነው። ለዚህ ጥሩ ምሳሌ መናገር ምን ይችላል? አሁን ለምሳሌ ከባባድ ዕቃዎችን የሚያነሱ ማሽኖች፣ እነዚህ ማሽኖች ምን እንደሚያደርጉት እናንተ ሊትራሊ የሆነ ማሽን ውስጥ ቁጭ ብላችሁ ትንሽ ብቻ ሪሞት ነገር ለወደፊት ወደ ኋላ ስታደርጉ በሺዎች የሚቆጠሩ ኪሎ ግራም ያላቸውን ክብደት ዕቃዎች ማንሳት ይችላል። ስለዚህ ሲምፕል ማሽን ደግሞ ሲሆን ለምሳሌ ሌቨሮች አሉ፣ ዌጆች አሉ። እነሱና ወደፊት አይነታቸውን ስንማ ወደ ምን መጣባቸዋለን። ስለዚህ የመጀመሪያው ጥቅም ሶስት ጥቅም ነው ያላቸው። ሶስቱንም ከአንድ በላይ ጥቅም ሊኖር ይችላል አንድ ማሽን ወይንም አንዱ ብቻ ሊጠቅመን ይችላል። የመጀመሪያው increase the magnitude of applied force apply እየተደረገ ያለውን ጉልበት ማባዛት ወይንም እጥፍ ማድረግ ማለት ነው። ስለዚህ እናንተ 10 ኒውተን ፎርስ አፕላይ ብታደርጉ አባስቶ የ20 ኒውተን ዕቃ እንድትንቀሳቀሱ ያደርጋችኋል ማለት ነው። የመጀመሪያው ጥቅም ይሄ ነው። ሁለተኛ ደግሞ changing the direction of applied force or transferring an applied force from one place to another. ሁለተኛው ደግሞ አቅጣጫ መቀየር ነው። እናንተ አፕላይ ያደረጋችሁበት ባለው አቅጣጫ ተቃራኒ አቅጣጫ ወይንም ደግሞ የተለየ አቅጣጫ እንዲካሄድ እንቅስቃሴው ማድረግ ነው ማለት ነው። ስለዚህ እናንተ ቀጥታ ቨርቲካል ሆሪዞንታሊ እናንተ ቀጥታ እንትን እያላችሁ እቃው ቨርቲካሊ እንዲንቀሳቀስ እንዲነሳ ማድረግ እናንተ ሪች ማትችሉት ቦታ ከሆነ ማለት ነው። ስለዚህ የዳይሬክሽኑ አፕላይ የተደረገበት ያለውን ዳይሬክሽን ይሄ ሁለተኛው እየተባዛ አይደለም እየተቀየር ያላችሁ ጉልበት አፕላይ ያደረጋችሁት ጉልበት እየጨመረ አይደለም simply apply የምታደርጉበት አቅጣጫን መቀየር ነው ስራው። ስለዚህ እናንተ ቀጥታ ገፋችሁት እቃው ግን ወደ ላይ እንዲነሳ ማድረግ ማለት ነው። እንደዛ የተለያዩ ማሽኖች አሉ። ሶስተኛው ደግሞ increasing the distance moved against the applied force። ሶስተኛው ደግሞ ምንድነው የምትጓዙበትን ርቀት መጨመር ነው። ይሄ ምን ማለት ነው? ስለዚህ ይሄም applied force አለ የምታሳርፉት ጉልበት አለ ግን በዛ ጉልበት ኖርማሊ በእግራችሁ ብትራመዱ የምትጓዙት መንገድ አለ የምትጓዙት ርቀት አለ ግን ማሽኑ ምን ያደርጋል እሱን ዲስታንሱን ያባዛዋል ማለት ነው። ወይንም የምትጓዙበትን ርቀት ያባዛዋል ማለት ነው። አሁን በመሳሌዎቹ አትጨናነቁ። ዋናው ነገር በደንብ እናንተ ሐሳቡ ይግባችሁ። ለምን በደንብ በዲቴል ስለመጣበት ከሰር ማለት ነው። ስለዚህ አሁን ለዚህኛው ሌላኛው ሊሳሌ ሚስተር በቀላል ምሳሌ ሊሆን የሚችለው ሳይክል ነው። አምሹር እንግዲህ ሁላችሁ ታውቃላችሁ ነርታችሁ ደግሞ መታውቁ ሆነ አላውቅም። ስለዚህ ሳይክል ከተመለከታችሁት ፔዳል አለው ፊት ለፊቱ ላይ ሰው እግሩን የሚያሽከረክርበት ማለት ነው። እሱን ካያችሁት ሰውየው አክቹአሊ እግሩን የሚያሽከረክረው እኮ በጣም ትንሽዬ መጠን ነው ማለትም የሚሽከረከርበት ክብ ቆይ ይሄንን በእንትን ሄደን እንመልከት። ስለዚህ እንግዲህ ይሄ ሳይክሉ ነው ተብሎ ቢቀመጥ እዚች ጋር ፔዳል አለው ወይንም ጊር አለው አይደለ? ይሄ ጊር ከዚህ ጋር ይያያዛል። እዚች ጋር እንትን አለቻት እዚህ ጋር እንደዚህ ነገር አለው። አሁን ሰውየው እዚች ጋር ቁጭ ብሎ ነው እግሩን እዚህ ጋር ፔዳሉ ላይ የሚያደርገው አይደለ? ፔዳሉ ላይ እዚህ ጋር ያደርጋል። እዚህ ጋር ፔዳል አለ። ከዛ የሚያሽከረክራት እቺን ፔዳል ነው እንደዚህ ያደረገ። አያችሁ አይደለ? እንደዚህ ያደረገ የሚያሽከረክራት እቺን ፔዳል ነው። በጣም ትንሽዬ ሰርክል ነው የሚያሽከረክረው ግን ጎማው ደግሞ ምሽከረከረው ብለው በጣም ትልቅ እየሳይዝ ነው። ገባችሁ አይደለ? እቺን ፔዳል ትንሽ ያሽከረከራል። እዚህ ትንሽ እየተሽከረከረችው በጣም ከፍተኛ እንትሽከረከራለች ማለት ለዛ ነው ሰው ትንሽ እግሩን እያንቀሳቀሰ ረጅም ርቀት መጓዝ የሚችለው በጎማው ማለት ነው። ስለዚህ ሌላኛው የማሽኖች ሶስተኛው ጥቅም ምንድነው ማለት ነው የምትጓዙትን ዲስታንስ ወይንም የምትጓዙትን ርቀት መጨመር ነው ማለት ነው። በኖርማሊ አፕላይ በሚታደርጉት ጉልበት የምትጓዙበት ርቀት መጨመር ዲስታንሳችሁን መጨመር ወይንም ደግሞ በሌላ ቋንቋ ስፒድ ወይንም ፍጥነታችሁን መጨመር ማለት ነው። ስለዚህ ሰመራይዝ ለማድረግ እንደ አጠቃላይ ማሽኖች ሶስት ጥቅም አላቸው። የመጀመሪያው ጉልበትን ሊያባዙ ይችላሉ። እናንተ የምታሳርፉትን የሰጣችሁትን ጉልበት ሊያባዙ ይችላሉ። ሁለተኛው ያው ሚቲንጋችን 40 ደቂቃ ሲሆን ይዘጋል። ስለዚህ ሲዘጋ ተመልሳችሁ ግቡ። እሺ
ስለዚህ የመጀመሪያው የገባለትን የተሰጠውን ማግኒቲዩድ ኦፍ ፎርስ አፕላይ ያደረጋችሁትን ጉልበት ሊያባዛ ይችላል፣ ወይንም ደግሞ ሁለተኛ ደግሞ ያባዛ የሰጣችሁትን ጉልበት ሳያባዛ ራሱን አቅጣጫውን ሊቀይረው ይችላል፣ የተሰጠበትን አቅጣጫ ሊቀይር ይችላል። ሶስተኛ ደግሞ ተመሳሳይ ጉልበት የምትጓዙበትን ርቀት ወይንም ፍጥነታችሁን ሊጨምር ይችላል ማለት ነው። ስለዚህ ፎርስ መልቲፕላየር፣ ዳይሬክሽን ቼንጀር እና ዲስታንስ ኢንክሪዝ የማድረግ ሶስት ጥቅሞች ዋና ዋና ሶስት ጥቅሞች አሉት ማለት ነው። ስለዚህ ሰዎችን አክቹዋሊ ይረዳል ሲባል በዚህ መልኩ ነው ማለት ነው እንትን የሚለው ኖ ማሽን ካን ክሪኤት ኤክስትራ ኤነርጂ ዛት ውድ ብሬክ ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ። ስለዚህ ሌላ እዚች ጋር በጣም መያዝ ያለባችሁ ኢምፖርታንት ነገር ይሄ ነው ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ የምትለዋ ማለት ነው። እችኛዋ ማለት ነው ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ ያላት እችኛዋ ምንድን ነው? ማን ነው የሚነግረኝ? ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ ይህንን ህግ በጣም ማወቅ አለባችሁ። ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ የሚያውቀው ሰው አለ? ይህንን የሚያስታውሰኝ ውስጥ ነግረኝ ሰው አለ? ተሳተፉ ፕሊስ። የሚነግረኝ ሰው አለ? ምንድን ነው ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ የሚባለው? ምንድን ነው ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ? ሞክር ሰው። የኤነርጂ ኮንዘርቬሽን ወይንም የኤነርጂ በቀጥታ ወደ አማርኛ ብንተረጉመው የኤነርጂ ጥበቃ ህግ ብለን እንያዘው እና ይሄ ምንድን ነው ያቅሰዋለን። የለም እሺ። ዘ ሎ ኦፍ ኮንዘርቬሽን ኦፍ ኤነርጂ የሚባለው የኤነርጂ ጥበቃ ህግ ምንድን ነው ብለ